ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የለተሰኞ መስከረም 18 ቀን 2013 ዓመተ ምህረት ለታዊ ዜናዎችን አዘጋጅተን ቀርበናል ለታዊ ዜናዎችን ወደናንተ ማደርሰው አባይ ዘውዱ ነኝ አርስተ ዜናዎችን አስቀድማለሁ በኦሮሞ ብሔረሰብ ዞን ያንበጣ መንጋ መከሰቱና በ750 ሄክታር ማሳ ላይ በተዘራ ሰብል ጉዳት ማድረሱን የዞኑ ግብርና መምሪያ አስታወቀ በባህር ዳር ሰባታሚትና በጎንደራን ገር ማረማ ቤት በስር ላይ የሚገኙ ፋኖችና የጦር መኮንኖች የደመራና መስቀል ባልን ምክንያት በማድረግ ካለማቀፍ የአማራ ፋኖ መረዳጃ ማህበር ለተደረገላቸውም ያብሩን ድጋፍ ምስጋና አቀረቡ የጉባላፍቶ ወረዳ ምክር ቤት ባካሄደው አስቸኳይ ጉባኤ ከክልል የተበጀተለት በጀት የወረዳውን የልማትና የመልካም አስተዳደር ችግር ሊያቃልል እንደማይችል ገለጸ በባጃጅ የሚፈጸም ወንጀል ለመከላከል የሚያስችል አሰራር መዘርጋቱን የደብረ ማርቆስ የመንገድ ትራፊክ ደህንነት ማረጋጋጫ ክፍል አስታወቀ። የአዲስ አበባ ዩኒቨርሲቲ በአፍሪካ ከሚገኙ ምርጥ 10 ዩኒቨርሲቲዎች ተርታ መመደቡ ተገለጸ። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እኒህንና ሌሎችንም ዜናዎች ይዘን ቀርበናል እንድትከታተሉን እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። በኦሮሞ ብሔረሰብ ዞን ያንበጣ መንጋ መከሰቱና በ750 ሄክታር ማሳ ላይ በተዘራ ሰብል ጉዳት ማድረሱን የዞኑ ግብርና መምሪያ አስታወቀ። በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር ግብርና መምሪያ ኃላፊ የሆኑት አቶ እብሬ ከበደም ከአማራ ብዙሃን መገናኛ ድርጅት ጋር ባደረጉት ቆይታም እንደተናገሩት በዞኑ የተለያዩ ወረዳዎች ያንበጣ መንጋ ተከስቷል። ኃላፊው እንደገለጹት በባቱና ደዌ ሃሮዋ ወረዳዎች ያንበጣ መንጋ ተከስቶ በሰብል ላይ ጉዳት ያደረሰ ይገኛል። በዞኑ በ17 ቀበሌዎች ያንበጣ መንጋ መከሰቱን የተናገሩት አቶ እብሬ ከበደም አንበጣው እስካሁን በ750 ሄክታር ማሳ ላይ በተዘራ ሰብል ጉዳት አድርሷል። ያንበጣ መንጋውን ለመከላከልም ከባህላዊ ዘዴዎች በተጨማሪ ኬሚካል የመርጨትና መሰል ዘመናዊ መንገዶችን በመጠቀም ርብርብ እየተደረገ መሆኑን ነው የዞኑ ግብርና መምሪያ ኃላፊ የተናገሩት። ያንበጣው መንጋ ወደ ተለያዩ አጎራባች ወረዳዎችና ዞኖች እንዳይሸጋገርም የተደራጀናም የተቀናጀ ስራ ተጠናክሮ መሰራት እንዳለበት ነው መረጃው ያመለከተው። በኢትዮጵያ በየአመቱ በተለያዩ አካባቢዎች የሚከሰተው ያንበጣ መንጋ ከመከላከል ጉለት ጋር በተያያዘ በሰብል ላይ ብሎም በአጠቃላይ በግብርና ምርት ላይ ከፍተኛ ተጽዕኖ ያሳደረ ስለመሆኑ መረጃዎች ይጠቁማሉ። በባህር ዳር ሰማታሚትና በጎንደራን ገር ማረማ ቤት በስር ላይ የሚገኙ የጦር መኮንኖችና ፋኖች የደመራና መስቀል ባልን ምክንያት በማድረግ ካለማቀፍ የአማራ ፋኖ መረዳጃ ማህበር ለተደረገላቸው ያብሩን ድጋፍ ምስጋና አቀረቡ። ካለማቀፍ የአማራ ፋኖ መረዳጃ ማህበር የደመራና የመስቀል ባልን ምክንያት በማድረግ በባህር ዳር ሰባታሚትና በጎንደራን ገር ማረማ ቤት በስር ላይ የሚገኙ የጦር መኮንኖችንና ፋኖችን እንኳን አደረሳችሁ ማለቱ ተገልጿል። በሀገር አሜሪካ እንደተመሰረተ የተነገረለት የመረዳጃ ማህበሩም ሐሳቡን በማመንጨት በባህር ዳርና በጎንደር የሚገኙ በጎ ፈቃደኛ ወጣቶችንና ፋኖችን በማነሳሳት ያበረከተውን የሁለት በሬና ሌሎች የባል ግባቶችን ለስረኞች እንዲያደርሱ ማድረጉ ነው የተገለጸው። ያብሩነት ድጋፍ የደረሳቸው የጦር መኮንኖችና ፋኖችም በተደረገላቸው ጥያቃ እጅግ ደስተኛ መሆናቸውን ገልጸው ከምንም በላይ ግን የአማራን ህዝብ አብሮነት የሚያጠናክሩ እንደዚህ አይነት በጎ በሆኑ ተግባራት ለተሰማራው ለአለማቀፍ የአማራ ፋኖ መረዳጃ ማህበር አባላትና ሌሎች ተሳትፎ ለነበራቸው አማራዎች ልባዊ ምስጋናቸውን አድርሰዋል። በባህር ዳር ሰባታሚት ማረማ ቤት ካሉም የጦር መኮንኖች የደረሰን ደብዳቤም የአማራ ህዝብ አብሮነት ከዚህ በላይ ተጠናክሮ እንዲቀጥል የሚጠይቅና ለአማራ ህዝብ የሚበጅ ሐቀኛ ለውጥ እስኪመጣ ድረስ ዋጋ ለመክፈል የተዘጋጁ መሆናቸውን ያረጋግጥ ነው። በባል ወቅት በስር ላይ ያሉ ወገኖችን መጠየቅና የተደረገው ድጋፍ ምን አንድምታለው ስንል ያነጋገርናቸው አርበኛ ስንታየው ታከለና ፋኖ ሙላት አድኖም የማህበሩን መልካም እንቅስቃሴ ባድናቆት እንደሚመለከቱት ነው ያስታወቁት። እንደዚህ አይነት በጎ ተግባር መሬት ላይ ወርዶ መተግበርና መከተል ያለበት መሆኑን በመጥቀስ ከማህበሩ በተጨማሪም በየደረጃው ተሳትፎ የነበራቸውን በጎ ፈቃደኞችን አመስግነዋል። የጉባላፍቶ ወረዳ ምክር ቤት ባካሄደው አስቸኳይ ጉባኤ ከክልል የተበጀተለት በጀት የወረዳውን የልማትና የመልካም አስተዳደር ችግር ሊያቃልል እንደማይችል ገለጸ። በሰሜን ወሎ ዞን የጉባላፍቶ ወረዳ ምክር ቤት በአስቸኳይ ጉባኤው ለ2013 ዓ.ም ከክልል የተበጀተው በጀት የወረዳውን የልማትና የመልካም አስተዳደር ችግር ሊያቃልል የማይችል በመሆኑ ወረዳው ላይ ተጽዕኖ እንደሚያሳድር ነው የገለጸው። የጉባላፍቶ ወረዳ ምክር ቤት አራተኛ ዙር 8ኛ ዓመት የሥራ ዘመን አንደኛ አስቸኳይ ስብሰባ ባካሄደበት ዕለት ከወረዳው ገንዘብና ኢኮኖሚ ጽሕፈት ቤት ኃላፊ አቶ ሲሳይ አስማማው እንደተገለጸው የመንግስት ተቋማትና ሰራተኞች በብዛት የሚገኙበት ወረዳ መሆኑ እንደሚታወቅ ተገልጿል። በመሆኑም በ2013 ዓመተ ምህረት ከክልል የተበጀተው በጀት ማለትም 96 በመቶ ለደሞዝ የሚከፈል ስለሆነ ሌሎች መሰረተ ልማቶችን ለመስራት አዳጋች እንደሆነ ኃላፊው አስታውቀዋል። የጉባላፍቶ ወረዳ ምክትል ዋና አስተዳዳሪ አቶ መለሰ ተሻለ በበኩላቸው እንዳስታወቁት ወረዳው የበጀት ቀመር ችግር ያለበት በመሆኑና ዘርፈ ብዙ የመሰረተ ልማት ፍላጎት ቁልፍ ጥያቄ ስለሆነ በየአመቱም የተንከባለለ የመጣና ያልተፈታ ውስንነት መሆኑን
ለምክር ቤቱ አብራርተዋል። በመሆኑም አስተዳዳሪው ህዝቡን የልማት ተጠቃሚ ለማድረግ የክልሉ መንግስት ችግሩን ተመልክቶ የበጀት ማስተካከያ እንዲያደርግ ማሳወቃቸው ተገልጿል። የወረዳው ምክር ቤት ከመስከረም 15 እስከ 16 2013 ዓ.ም ድረስ በአካሄደው አስቸኳይ ስብሰባ የቀረበውን 245 ሚሊዮን 162495 ብር የ2013 ዓ.ም በጀት መርምሮ የሰኔን ወር 2013 ዓ.ም የወረዳውን መንግስት ሰራተኛ ደሞዝ በኔጌቲቭ እንዲሆን ባብላጫ ድምጽ አጽድቋል። በተመሳሳይም የ2012 ዓ.ም እቅድ ክንውንን በመገምገምና በ2013 እቅድ ላይ ሰፊ ውይይት በማድረግ የሥራ መመሪያ እንዲሆን ወስኗል። የጉባላፍቶ ወረዳም የመንግስት ኮሙኒኬሽን ጉዳይ ጽፈት ቤትን በመንጭነት ተጠቅመናል። በባጃጅ የሚፈጸም ወንጀል ለመከላከል የሚያስችል አሰራር መዘርጋቱን የደብረ ማርቆስ የመንገድ ትራፊክ ደህንነት ማረጋጋጫ ክፍል አስታወቀ። በደብረ ማርቆስ ከተማ አስተዳደር በሌሊት የሚፈጸም የባጃጅ ስርቆትን ለመከላከል ካሽከርካሪዎች፣ የትራንስፖርት አመራሮች፣ የትራፊክ አመራሮችና የደብረ ማርቆስ ፖሊስ ጽፈት ቤት አመራሮች በተገኙበት ሰፊ ውይይት መደረጉ ተገልጿል። በውይይቱም በሌሊት የሚፈጸመውን ወንጀልና ህገወጥነትን ለመከላከል በሚል በተለይም ከምሽቱ 3 ሰዓት በኋላ የሚያሽከረክሩ አሽከርካሪዎች ስነ ምግባራቸውንና ከዚህ በፊት ያላቸውን ባህሪ ከግምት ውስጥ በማስገባት ለህዝብ ጥቅምና አገልግሎት ሲባል 60 ባጃጆችን ተመርጠው የደረት ባጅ የተሰጣቸው መሆኑን አስታውቋል። ከሌሎች ባጃጆች የሚለዩበትም ባለ 3 ድጅት ቁጥር ከ001 እስከ 060 የመለያ ቁጥር ከኋላቸው በቢጫ ስቲከር የተለጠፈበትን በማየት እንዲጠቀሙ ነው የደብረ ማርቆስ የመንገድ ትራፊክ ደህንነት ማረጋጋጫ ክፍል ኃላፊ የሆኑት ኢንስፔክተር አልማው ወርቅዬም የገለጹት። የክፍል ኃላፊው አያይዘው እንደገለጹት ህብረተሰቡ በሌሊት ካቅም በላይ የሆኑ ችግሮች በሚያጋጥሙበት ጊዜም ከላይ የስቲከሩንና ባጃጃቸው ላይ ያለውን የመለያ ቁጥር እንዲሁም የስቲከር ቀለም በማየት አገልግሎት ማግኘት የሚችሉ መሆኑን አስታውቋል። ሌሎች የመለያ ቁጥርና የስቲከር ቀለም ያላደረጉ እንዲሁም ባጅ ያልያዙ ባጃጆች ከምሽቱ 3 ሰዓት በኋላ ስምሪት ያልተሰጣቸው መሆኑንና ህብረተሰቡም ተገንዝበው ለተግባራዊነቱም አስፈላጊውን እገዛ እንዲያደርጉ ሲሉ ነው ጥሪ ያቀረቡት። መረጃውን ያገኘነው ከደብረ ማርቆስ ከተማ አስተዳደር ፖሊስ የህዝብ ግንኙነት ክፍል ነው። ወደ ሌላኛው ዜና ስናልፍ የአዲስ አበባ ዩኒቨርሲቲ በአፍሪካ ከሚገኙ ምርጥ 10 ዩኒቨርሲቲዎች ተርታ መመደቡ ተገለጸ። የአዲስ አበባ ዩኒቨርሲቲ በአፍሪካ ከሚገኙ ምርጥ 10 ዩኒቨርሲቲዎች ተርታ መመደቡን የዩኒቨርሲቲው ፕሬዝዳንት ገልጸዋል። በህትመት ስኬታማነት በአፍሪካ ካሉ 3 ዩኒቨርሲቲዎች አንዱ ስለመሆኑም ተገልጿል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በተለይም ለአዲስ ዘመን ጋዜጣ እንዳስታወቁት የአዲስ አበባ ዩኒቨርሲቲ ባደረጋቸው ችግር ፈቺ የምርምር ተግባራት በዓለም አቀፍ ዩኒቨርሲቲዎች ደረጃ መዳቢ አካላት በአፍሪካ ከሚገኙ ምርጥ 10 ዩኒቨርሲቲዎች ተርታ መመደቡን ነው የገለጹት። ዩኒቨርሲቲው ለዚህ የበቃው በምርምር ውጤቶችና በዩኒቨርሲቲው የሚታተሙ ህትመቶች ለሌሎች ተመራማሪዎችና ለተለያዩ የማህበረሰብ ክፍሎች ባላቸው የችግር ፈቺነት አቅም መሆኑን ተመላክቷል። የካይሮ ዩኒቨርሲቲ ከአዲስ አበባ ዩኒቨርሲቲ በሚያሳትመው ህትመት ብዛት እንደሚበልጥ ያመለከቱት ፕሬዝዳንቱ በህትመቶች ተጠቃሽነት ግን አዲስ አበባ ዩኒቨርሲቲ እንደሚበልጥ አስታውቀዋል። ይህ የሆነው በዩኒቨርሲቲው የሚደረጉ ጥናቶችና ምርምሮች ከካይሮ ዩኒቨርሲቲ በበለጠም ለህብረተሰባችን፣ ለአፍሪካ ብሎም ለዓለም ሊጠቅሙ የሚችሉ ጥናቶች እንደሆኑም በደረጃ መዳቢ አካላት እውቅና በማግኘቱ እንደሆነም ጠቁት። ሌሎች የኢትዮጵያ ዩኒቨርሲቲዎች እዚህ ውድድር ውስጥ ገብተው እንደነበረ የጠቆሙት ፕሬዝዳንቱም ነገር ግን በሀገራችን ካሉ ዩኒቨርሲቲዎች የአዲስ አበባና የጎንደር ዩኒቨርሲቲ ብቻ ከ1500 ምርጥ የዓለማችን ዩኒቨርሲቲዎች ውስጥ መካተታቸውን ገልጸዋል። የጎንደር ዩኒቨርሲቲ ከአፍሪካ 49ኛ ደረጃ ላይ መሆኑን አመልክተዋል። አዲስ አበባ ዩኒቨርሲቲ በ26 ወሳኝ የምርምር ጉዳዮች ላይ ቅድሚያ በመስጠት በሀገሪቱ እንዲሁም በዓለም ችግር ላይ ሁነኛ መፍትሄ ለመፈለግ እየተጋ ያለ ዩኒቨርሲቲ ነው ያሉት ፕሬዝዳንቱ በአሁኑ ሰዓት በአፍሪካ ካሉ 10 ምርጥ የምርምር ዩኒቨርሲቲዎች አንዱ ከመሆን ባለፈም በህትመት ስኬታማነት ደግሞ በአፍሪካ ካሉ 3 ዩኒቨርሲቲዎች አንዱ ነው ብለዋል። እንደ ፕሬዝዳንቱ ገለጻም የአዲስ አበባ ዩኒቨርሲቲ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ላይ በመሳተፍ ላለፉት 70 ዓመታት በርካታ ስራዎችን ሲያከናውን ቆይቷል። ዩኒቨርሲቲው በ1950 ዓ.ም 33 ተማሪዎችና 7 አስተማሪዎች ትምህርትና ምርምር በማካሄድ የጀመረ መሆኑን ጠቁመው በአሁኑ ሰዓት ከ3000 በላይ መምህራን፣ 5000 የሚሆኑም የአስተዳደር ሰራተኞች፣ 1200 የሚሆኑም የጤና ባለሙያዎች፣ ከ46000 በላይ ተማሪዎች፣ 12 ኮሌጆችና 10 የምርምር ተቋማትን ይዞም የሀገሪቱን የልማት አቅጣጫ ተከትሎም እየሰራ ያለም ትልቅ ተቋም መሆኑንም አመልክተዋል። የአዲስ አበባ ዩኒቨርሲቲ በሌሎች የአፍሪካ ሀገሮች ካሉት ዩኒቨርሲቲዎች ልዩ የሚያደርገው በእድሜ ትንሹና ብቸኛው በቅኝ ገዢዎች ያልተቋቋመ ዩኒቨርሲቲ ነው ያሉት ፕሬዝዳንቱ
ይሁን እንጂ እድሜ ሳይገድበው እድሜ ጠገብ ከሆኑም ዩኒቨርሲቲዎች ቀድሞ መቆም የቻለም መሆኑን ያስታውቃል። ዩኒቨርሲቲው አጠቃላይ በሁለንተናዊ መልኩ ከአምስት ዓመት ወዲህ ያሳያለው መሻሻል ወደፊት በአፍሪካ ብሎም በዓለም ከሚገኙ ዩኒቨርሲቲዎች ተርታ ቀዳሚ ሊያደርገው እንደሚችልም እምነታቸው እንደሆነ ተቆምዋል። የኢትዮጵያ ፕሬስ ድርጅት የመስከረም 18 2013 ዓ.ም ተመረጠ ያዲስ ዘመን እትም ጠቅሶም እንደዘገበው የ12ኛ እና የ8ኛ ክፍል ፈተና በተያዘለት ጊዜ ለመስጠት ትምህርት ቤቶች ኮቪድ-19 መከላከል መሰረት ያደረጉ ስራዎችን መስራት እንደሚጠበቅባቸው ተገለጸ። የኢፌድሪ ትምህርት ሚኒስቴር የኮሙኒኬሽን ጉዳዮች ዳይሬክተር ወይዘሮ ሀረጓ ማሞም የ12ኛ እና የ8ኛ ክፍል ፈተና በተያዘለት የጊዜ ገደብ እንዲሰጥ በቅድሚያ ትምህርት ቤቶች ኮቪድ-19ን መከላከል መርህ ባደረገ መልኩ ዝግጅት ሙሉ በሙሉ ማጠናቀቅ ይጠበቅባቸዋል ብለዋል። ከፈተናው አስቀድሞም የትምህርት ቤቶችን ዝግጁነት የማረጋገጥ ስራ በትምህርት ሚኒስቴር እንደሚሰራም ተገልጿል። የ12ኛ ክፍል ብሔራዊ ፈተናና ምዝገባ በኦንላይን እንደሚካሄድና ተማሪዎች የ45 ቀን የማካካሻና የቴክኖሎጂ መለማመጃ ጊዜም እንደሚሰጣቸው ዳይሬክቶራት አክሏል። ትምህርት ቤቶች የሚከፈቱትና ፈተናዎችም የሚሰጡት ትምህርት ቤቶች አስፈላጊውን ቅድመ ጥንቃቄ ማሟላት ሲችሉ ብቻ መሆኑንም ተገልጿል። ትምህርት ሚኒስቴር ትምህርት ቤቶች እንደሚከፈቱም ያስቀመጣቸው ቅድመ ሁኔታዎች ሳይሽራራፉም እንዲተገበሩ ለሁሉም ባለድርሻ አካላት ጥሪ አቅርቧል። ዋልታ እንደዘገበው ወደ መጨረሻው ዜና ስናልፍ ውሃት ከፌደራል ስታይሎች ጋር እየሰራው ነው በማለት ህብረተሰቡን ያወናበደ እንደሚገኝ የኢትዮጵያ ፌደራል ስታይሎች ጥምረት አስታወቀም። ድርጅቱ በፌደራል ስታይሎች ጥላ ስር የተሰባሰበና አካላት የህዋታ ካይድሳል ተመቸን እንዲታገድ በማድረግ ውይይታችንን በአዲስ አበባም ያካሄድን እንገኛለን ሲል ለፋና ብሮድካስቲንግ ኮርፖሬት የሰጠው መግለጫ አመልክቷል። ውሃት የፌደራል ስታይሎችን በመጠቀም የስልጣን ጥማቱን ለማሳካት ሲንቀሳቀስ ተመልክተናል ያለው ጥምረቱ አሁንም ከፌደራል ስታይሎች ጋር እየሰራሁ ነው በማለት የትግራይን ህዝብ ለማሳሳት ሲሞክር እየተመለከተ ነው ብሏል። የኢትዮጵያ ፌደራል ስታይሎች ጥምረት በመግለጫው ሀገር በታኝ ሆነም አጀንዳ ካላቸው ቡድኖች ጋር አንዳችም አይነት ህብረት እንደሌለን የኢትዮጵያ ህዝብ እንዲያውቅ እንፈልጋለን ያለው የፌደራል ስታይል ሆኖ ለመቀጠል በሐሳብም ይሁን በኢኮኖሚ አሃዳዊ ቁመና ይዞ መቀጠል ተገቢ አይደለም ብሏል ጥምረቱ። የህወሓት እውነተኛ ማንነት ደግሞ ሀገርን በፌደራል ሳቪም አስተዳደራለሁ በሚል የስሙላም የክልል አስተዳደር ዘርግቶም የርሱን ሐሳብ ብቻም ሲያስፈጽም የነበረ ሀገር ያመነጨችውን ሀብት በኢፍትሃዊነት ሲያባክን የነበረ መሆኑን አንስቷል። መሻሻል የማያሳይና ወቅታዊውን የሀገሪቱን ፖለቲካ የማይዋጅ ሆኖ በመገኘቱ ህወሓትና ኢዲህን በይፋ ከጥምረቱ መሰናበታቸውን ህዝቡ ተረድቶ በስማችን እየነገር ያለውን የህወሓት ቡድን ህዝብ ከጥምረቱ ጋር በጋራ በመሆን እንዲታገለው ጥሪ አቅርቧል። ህወሓት ያራመደ የሚገኙ አቋም ኢትዮጵያ በፌደራላዊ አስተዳደር እንዲሁም ፍትሐዊነትና እኩልነት ባረጋገጠና በአጣጣመ መልኩም እንድትመራ የመፈለግ አይደለም ብሏል። ከዚያ ይልቅ እኔ ከሞትኩ በሚል አመለካከት እኔ ካልመረኋት ትበታተን የሚል አደጋም ከፊት የደቀነ በመሆኑ ኢትዮጵያን ለውጭ ጠላቶች አሳልፎ ለመስጠት የማያመነታ በመሆኑም በህግ አግባብ እንዲጠየቅና እንዲታረም እየተሰራ መሆኑን ጥምረቱ አስተዋቋል ሲል ኤፍቢሲ ዘግቧል። የተከበራችሁ እና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለት ዜናዎች እንደዚህን ይመስሉ ነበር። ዕለታዊ ዜናዎችን ወደ እናንተ ያደረስኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።